ከዛሬ 13 ዓመት በፊት 250 ያህል ተማሪዎችን በሶስት የትምህርት ክፍሎች ተቀብሎ የመማር ማስተማር ስራውን የጀመረው የሚዛን ቴፒ ዩኒቨርሲቲ ዛሬ በሶስት ግቢዎቹ በስድስት ኮሌጆች ከ46 በላይ ትምህርት ፕሮግራሞች የመማር ማስተማር ስራውን እያከናወነ ሲሆን እስካሁንም 15000 ያህል ተማሪዎችን አስተምሮ ማስመረቁን የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር አህመድ ሙስጠፋ የተናገሩትም በ2012 የትምህርት ዘመንም በ46 የመጀመሪያ ዲግሪና በ20 የሁለተኛ ዲግሪ ፕሮግራሞች 17528 ተማሪዎችን ተቀብሎ የመማር ማስተማር ስራውን ሲያካሂድ እንደነበረም አውስተዋል። ዩኒቨርሲቲው በማህበረሰብ አቀፍ የምርምር ስራዎችም 18 ያህል ምርምሮችን ያካሄደ ሲሆን 15 የምርምር ስራዎችም ወደ ተግባር እንዲገቡም ተደርጓል ብለዋል። ምንም እንኳን የመማር ማስተማር ስራው በኮሮና ቫይረስ ወረርሽኝ ምክንያት ቢቋረጥም ቫይረሱን የመከላከል ስራ ከህብረተሰቡ ጋር ሲሰራ መቆየቱንም አውስተዋል። ከኮሮና ቫይረስ መከላከል ጎን ለጎንም በተለያዩ ዘዴዎች ትምህርታቸውን ሲከታተሉ የነበሩ 55 የሁለተኛ ዲግሪ ተማሪዎችና በተለያዩ መንገድ ትምህርታቸውን ሳያጠናቀቁ የቀሩ 604 የመጀመሪያ ዲግሪ ተማሪዎች መመረቅ መቻላቸውንም ተናግረዋል። የመጀመሪያና የሁለተኛ ዲግሪ 604 ተማሪዎችን ጨምሮ በጥቅሉ 659 ተማሪዎች የመረቃ ስነ ስርዓቱን የተወሰኑት በዛ አዳራሽ በአካል በመገኘት ቀሪዎቹ በበይነ መረብ በመታገዝ ባሉበት ቦታ ሆነው ለማስመረቅ በመቻላችን ሁላችንንም እንኳን ደስ አለን ለማለት እወዳለሁ። በምረቃው ስነ ስርዓት ላይ የተገኙት የዩኒቨርሲቲው የቦርድ አባልና የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን በበኩላቸው የዘንድሮ ተመራቂዎች ለየት የሚያደርጋቸው የኮሮና ቫይረስ በሀገራችን ተከስቶ ፈተና በበዛበት ወቅት የተመረቁ ከመሆናቸውን ባለፈ የታላቁ ህዳሴ ግድብ የውሃ ሙሌት የተካሄደበት ወቅት በመሆኑ ለየት እንደሚያደርጋቸውም ተናግረዋል። ተመራቂዎቹ በተማሩትም የትምህርት ዘርፍ የዞኑ ህብረተሰብ በሙያቸው ማገልገል እንዳለባቸውም ጥሪያቸውንም አቅርበዋል። ይህንን የምረቃ በዓል ከሌሎች የምረቃ ጊዜያቶች ለየት የሚያደርጉት ፈታኝ ሁናቴ አሁን ዓለማችን በኮቪድ-19 ወረርሽኝ በኢኮኖሚና በማህበራዊ ውጥንቅጥ ውስጥ እየዳከረች ባለችበትና በርካታ የትምህርት የማምረቻና አገልግሎት ሰጪ ተቋማት በተዘጉበት ሰዓት የወረርሽኝ ስጋት ሳይገድባችሁ፣ የኔትወርክ መቆራረጥ ሳያግዳችሁ ትምህርታችሁን እንዲሁም ጥናታዊ ጽሑፋችሁን በማጠናቀቅ ለምረቃ በመብቃታችሁ የተለያችሁ ምርቋን እንዲሁም የተለየ ምረቃ ያደርገዋል። የሳይንስና የከፍተኛ ትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ በቪዲዮ መልእክታቸው እንደተናገሩትም የሀገራችን ብልጽግና በቀጣይ ሊረጋገጥ የሚቻለው ተመራቂ ተማሪዎች የተማራቸውን ትምህርት በተግባር ሲተረጉሙ ብቻ መሆኑን ተናግረው የሚዛን ቴፒ ዩኒቨርሲቲ በዚህ አስቸጋሪ ወቅት ተማሪዎችን በተገቢው አስተምሮ ለመረቀ ማብቃቱም የሚያስመሰግነው መሆኑን ዶክተር ሳሙኤል ክፍሌም ተናግረዋል። ተመራቂ ተማሪዎችም ሳይማር ያስተማራቸውን የህብረተሰብ ክፍሎች ባገኙት እውቀት በተገቢውና በቅንነት ለማገልገል መዘጋጀታቸውንም ጠቁመዋል። ይህን ትምህርት ወደ ተግባር በመቀየር በአጭር ጊዜ አገራችን የተያዘችውን የብልጽግና ጉዞ በማፋጠን በድህነት ውስጥ ያለውን ህዝባችንን በተማርንበት የትምህርት ዘርፍ በአጭር ጊዜ የሚለወጥበትን መንገድ በመምራት የአካባቢያችን ብሎም የሀገራችን ለውጥ እንዲፋጠን የራሳችን አሻራ ለመጣል በዛሬው ዕለት የተገኙ የክብር እንግዳም ከፍተኛ የሆነ መልእክት አደራ በእኛ ላይ ጥለዋል። ሰቤንም ደግሞ በሙያዬ በማገልገል አዲስ ነገሮችን በመፍጠር በፕሮጀክት ፕላኒንግ በራሴ እድል ላይ በትምህርት መስኩ ስራውን ሰራለሁ ብዬ አምናለሁ። ባህሪም የተማርኩበት የማህበሪ የተፈጥሮ ሀብትና የሰው ፍላጎትን በማጣጣም የህዝቡን ፍላጎትና ጥያቄ የመመለስ ስለሆነ በእኔ በኩል ካለውበት አካባቢ ጀምሮ እስከ ላይ ድረስ ያለኝን አስተዋጽኦ በማበረከት ህዝቦችን ለመለወጥ ሙሉ ተስፋ አለኝ ብዬ ነው የምለው።